በአገር ሉዓላዊነት ላይ የተደቀነውን አደጋ እየመከተ የሚገኘውን የሀገር መከላከያ ሰራዊትን መደገፍና ለሀገር መከላከያ ሰራዊት ደጀንነቱን የአገሪቱ ሕዝብ በመግለጽ ላይ ነው የሚገኘው። ከከተማ አስተዳደሩ ለሰላማዊ ሰልፍ ከወጡት ወጣቶች መካከል ወጣት ወንደሰን ተካ፣ ወጣት ኤልያስ ሀብቴና ወጣት ፈለቀ ኩይኪ እንደገለጹት ወጣቱ የነገ ራዕዩ ተሳክቶለት ወዳሰበበት ደረጃ መድረስ የሚችለው የአገር ሉዓላዊነትና ክብር ተጠብቆ ሲቆይ ብቻ ነው ብለዋል። ስለዚህ አባቶች በደማቸውና በአጥንታቸው ያቆዩዋትን ሀገር እኛም በገንዘባችን በሞያችን እስከ ግንባር ሄዶ በመዝመትም ቢሆን ጠብቀን የማቆየት ግዴታ አለብን ብለዋል። የጁንታው አስተሳሰብ በእኛም አካባቢ ሊኖር ስለሚችል ሀገር የማፍረስ ተግባር ይዘው የሚንቀሳቀሱትን ግለሰቦች ለሕግ አጋልጦ መስጠትና የአካባቢውን ሰላም መጠበቅ ተግባርንም አጠናክረን እንቀጥላለን ብለዋል። አስተያየት ሰጪ ወጣቶች እስከ ሞት ድረስ የሚፋለም ስለሆነ ይህን አይነት ሴራቸውን የእነሱን ሴራ ደግሞ ማክሸፍ ያስፈልጋል። መጥፎ ዓላማ እየተዘጋጁ ያሉት አሁንም እናወግዛቸዋለን። እኛ እያለን አገራችን አትደፈርም። በድጋፍ ሰልፍ ላይ የተገኙት ተቀናሽ የአገር መከላከያ ሰራዊት አባላት መካከል አቶ ተስፋዬ ዘካርያስ፣ መቶ አለቃ ተስፋዬ ናትናኤልና ምክትል አስር አለቃ ወንድ አፍራሽ በበኩላቸው ከዚህ ቀደም የአገሪቱን ሉዓላዊነት ለማስጠበቅ በተለያዩ ግንባር ዘምተው እንደነበር አውስተው ወጣቱ የአባቶችን ፈለግ በመከተል የአገር ሉዓላዊነት ላይ ሳይደራደር ጠንክሮ መስራት እንዳለበት ጥሪ አቅርበዋል። አሸባሪው የህወሓት ቡድን ከተፈጠረበት ጊዜ ጀምሮ ኢትዮጵያን የማፈራረስ ድብቅ አጀንዳ ይዞ ይንቀሳቀስ ነበር የሚሉት እነዚህ ተቀናሽ ሰራዊቶች አሁን እድሉ ከተሰጣቸው ለመዝመት መዘጋጀታቸውን አብራርተዋል። እኛ የቀድሞ የኢትዮጵያ ሰራዊት በአሁኑ ሰዓት በፈቃደኛነት ከሶስት ወረዳ 296 ሰራዊት ለመሄድ የተመዘገበውን አዲስ አበባ ለዋና መስሪያ ቤታችን አስተላልፈናል። በአቅም በተቻለ መጠንም ለመዘመትና አሰልጠኝን ለመሆን ፍቃደኛ ሆነን ለመሰላፍም ዝግጁ ነኝ። የቤንች ሸኮ ዞን ወጣቶች ሊግ ጽህፈት ቤት ኃላፊ ወጣት እምቢያለው ኃይለ ሱስ ይህ የድጋፍ ሰልፍ ወጣቶች በራሳቸው መዋቅር ለአገር መከላከያ ሰራዊት እያደረጉ ያለውን ድጋፍ በልዩነት ለማሳየት የተደረገ ቢሆንም የዞኑ ወጣቶች ከዚህ ቀደም ለሰራዊቱ በተደረገው የድጋፍ ሰልፍና አስተዋጽኦ የበኩላቸውን ሲያበረክቱ እንደነበር ገልጸዋል። ከዞኑ ወጣቶች ተሰብስቦ የነበረውን 1150 ዩኒት ደም እስከ አዲስ አበባ ጦር ኃይሎች ሆስፒታል በመውሰድ ማስረከባቸውንና ከዞኑ የተመለመሉ ከ1000 በላይ ወጣቶችም ወደ ማሰልጠኛ መላካቸውን አብራርተዋል። በርካታ ወጣቶች አሁንም ቢሆን በግንባር ለመሰለፍ ሁሉ ፈቃደኛ የሆኑ የተመዘገቡ ያሉበት ሂደቶች ስላሉ የተካሄደው የድጋፍ ሰልፍ ላይ በክብር እንግድነት የተገኙት የዞኑ ብልጽግና ጽህፈት ቤት ኃላፊ አቶ ወንድሙ ኩርታ ከለውጡ ማግስት ጀምሮ ለውጡን ለማደናቀፍ ሲሰራ የነበረውን አሸባሪውን ቡድን ለመቃወምና የአገር መከላከያ ሰራዊትን ለመደገፍ የወጡት ወጣቶች ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል። የሀገራችን ብልጽግናና ከፍታ ያልተመቻቸው ህወሓትና ኦነግ ሸኔ ቡድንም ሆነ የውጭ ኃይሎች ከሀገሪቱ እስኪወገዱ ድረስ የዞኑ ወጣቶችም ሆኑ የዞኑ ህብረተሰብ የአገር መከላከያ ሰራዊት ጎን ይቆማል ብለዋል። ህወሓት የሚነዛቸውን የውሸት ፕሮፓጋንዳዎች ወደ ጎን በመተውና በአካባቢያችን ብሎም በመንደራችንና በከተማችን ሚዛን አማን ከተማ እኩይ ተግባሩን ለመፈጸም የሚንቀሳቀሱ ጸጉረ ለውጥን በመከታተልና ከጸጥታው ኃይል ጎን በመቆም ለመከላከያ ሰራዊታችን ሞራል በሞራል በገንዘብ እንዲሁም በአካል እስከ መዝመት ድረስ ራሳችንን ዝግጁ በማድረግና ህዝባችን በመንግስት ላይ እንዲነሳሳ የኢኮኖሚ አሻጥር የሚነዙ ህገወጥ ነጋዴዎች ላይ ብርቱ ክትትል በማድረግ ህወሓት ግብዓተ መሬቱ እስኪፈጸም ድረስ ጠንክረን በመስራት የሀገራችንን ብልጽግናን እውን እናደርጋለን።